አቶቻችን ከሚኮ አዲስ አበባ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ዜናዎቹን ዮሐና መኮንን ወደናንተ አደርሳለሁ። አብራችሁን ቆዩ። የዜጎችን ደህንነት ለመጠበቅና ህጋዊ የስራ ትምሪት ለመፍጠር በሚል መንግስት ከተለያዩ ሀገራት ጋር የሁለትዮሽ ስምምነት ማድረጉ ይታወሳል። በተለያዩ ሀገራት ያሉ የሰራተኞችን አጠቃላይ የስራ ትምሪትና መሰል ተግባራትን በአግባቡ ለመከታተልም አዲስ መተግበሪያ ማበልጸጉን የስራና ክህሎት ሚኒስቴር አስታውቋል። ከአሚኮ ጋር ቆይታ ያደረጉት የሚኒስቴር መስሪያ ቤቱ የስራ የገበያና የመረጃ ስርዓት ፕሮጀክት ጽህፈት ቤት ኃላፊ አቶ ብርሃኑ አለቃ መተግበሪያው ሰራተኞች በስራ ስምሪት የሚያጋጥሟቸውን እንግልትና በህገወጥ ደላሎች ይደርስባቸው የነበረውን ስቃይ ለማስቆም የሚያስችል ነው ብለዋል። ቤተል መኮንን ዝርዝር አላት። በሀገራችን ከከፍተኛ ትምህርትና ቴክኒክና ሙያ ተቋማት ሰልጥነው ከወጡ በኋላ ተቀጥሮ ለመስራት ያለው የስራ እድል አናሳ ከመሆኑ በላይ የሚወጡ ውስን ማስታወቂያዎችን አይቶ ለመወዳደርም አስቸጋሪ እንደሆነ ሙያተኞች በተደጋጋሚ የሚያነሱት ጉዳይ ነው። ከዚህ በተጨማሪ በልዩ ሙያ የሰለጠኑና ተፈላጊነት ያላቸውን ሙያዎች ሰልጥነው ስራ ያጡ ዜጎች ቁጥርም ቀላል የሚባል አይደለም። ይህ ደግሞ እንደ ሀገር የተመራቂ ሰልጣኞችና የስራ ገበያው የተጠና አለመሆን ከፍተኛ ችግር ፈጥሯል ይላሉ በስራና ክህሎት ሚኒስቴር የስራ ገበያና መረጃ ስርዓት ፕሮጀክት ኃላፊ አቶ ብርሃኑ አለቃ። እንደ ሀገር ኢትዮጵያ ምን አይነት ሰራተኛ እንዳላት የምታውቅበት ስርዓት ባለመኖሩ ነው። ጥሩ ምሳሌ ኢትዮጵያ ምን ያህል የጤና ባለሙያዎች አሏት፣ በሜዲካል ዶክተር የሰለጠኑ ምን ያህሎቹ ስራ ያላቸው ናቸው፣ ምን ያህሎቹ ስራ የሌላቸው ናቸው፣ ገበያ ያላቸው አቅም ስኪል በተለያየ ሙያ ሊሆን ይችላል። እያንዳንዱ ኢትዮጵያዊ ያለው ስኪል ገበያው ከሚፈልገው ፍላጎት ጋር አላይን የሚያደርግ ነው ወይ? ለምሳሌ በየአመቱ ብዙ ሚሊዮን በሚሊዮን የሚቆጠሩ ወይ በመቶ ሺህ የሚቆጠሩ ዜጎች ከትምህርት ተቋማት ከስልጠና ተቋማት ወጥተው ወደ ገበያው ይቀላቀላሉ። እንደምናውቀው ሁላችንም እነዚህ ተቋማት የሚያመርቷቸው የሰው ኃይል በትክክል ገበያው የሚፈልገው ነው ወይ የሚለው በጣም አጠያያቂ ነው ማለት ነው። ለዛ ነው ብዙዎቹ ገበያው የሚፈልገው ሌላ ሆኖ የምናመርተው የሰው ኃይል ሌላ ይሆንና ሚስማች በመፈጠሩ ምክንያት ብዙዎች ስራ ፈላጊ የሚሆኑበት ሁኔታ ነው ያለው። ወጥተው ገበያው ሳይፈልጋቸው ይቀራል። ይሄንን መፍታት ብዙ ችግሮችን ይፈታል የሚል አጠቃላይ የሰራተኛና የሌበር አስተዳደር ወይም የሌበር ማኔጅመንት ስርዓትን የምንመራበት የኢትዮጵያ ስራ ገበያ መረጃ ስርዓት ተቋቁሞ ቴክኖሎጂ ማልማት ተጀምሯል። የስራና ክህሎት ሚኒስቴርም ይህን ችግር መነሻ በማድረግና የስራ ቅጥር ላይ ያሉ ችግሮችን ለመፍታት የሚያስችል መፍትሄ አዘጋጅቷል። ተቋሙ ችግሮችን ለመቅረፍ የተለያዩ መተግበሪያዎችን አበልጽጎ እየሰራ መሆኑም ተመላክቷል። ኤልኤምኤስ የምንለው ወይም የኢትዮጵያ ስራ ገበያ መረጃ ስርዓት ወደ 22 የሚጠጉ አገልግሎቶች አሉት። ከዚህ አኳያ ስራ እንዲያገኙ ለማድረግ ወደ 4-5 የሚጠጉ አገልግሎቶች አሉት ማለት ነው። እንግዲህ አንደኛ አጠቃላይ የኢትዮጵያ ሰራተኛ ወይም የናሽናል ሌበር ፑል የምንለው የት አካባቢ ምን አይነት ሰራተኛ አለን የሚለውን የምናውቅበት ስርዓት አለን ማለት ነው። እንግዲህ እዚህ አካባቢ ስራ የሚፈልጉ ሰዎች አክሰስ እንዲያደርጉት በማድረግ የቅጥር ማስታወቂያ ሳያወጡ በቀላሉ እነዚህን ሰዎች የሚፈልጉትን ሰው ፊልተር አድርገው ፈተናም እዛ ኦንላይን መፈተን ይቻላል። ፈትነው በ10 ደቂቃ በ15 ደቂቃ ሰራተኛ ማግኘት የሚችሉበት ከቅጥር አኳያ ፍትሐዊነትንም ለማረጋገጥ ዜጎች አዲስ አበባ ላይ የሚወጣ የስራ ማስታወቂያ ክፍለ ሀገርም ያለ ሰው አቅሙ ካለው ትክክለኛው ሰው ትክክለኛውን ቦታ ማግኘት እንዲችል የናሽናል ሪክሩትመንት ፖርታል የምንለው ሲስተም አለ። ይሄም ዜጎች ፍትሐዊ የሆነ የቅጥር ስርዓት እንዲኖራቸው የሚያስችል የትም አካባቢ ያለ ሰው ኦንላይን ይህንን ኤግዛም በመውሰድ በግልም በመንግስትም ተቋማት የስራ እድል ተጠቃሚ እንዲሆን ማድረግ ያስችላል። አይ እኔ ተቀጥሬ መስራት አልፈልግም የራሴ ሀሳብ አለኝ የሚል ሰው ደግሞ የኢንተርፕራይዝ ዲቨሎፕመንት ሲስተም የምንለው አለ። እዛ ውስጥ ገብቶ ያለውን የትምህርት ማስረጃ ያለውን የስልጠና ያለውን ልምድ በማስገባት እንዲሁም የተስህጦ ወይም ደግሞ የኢንተረስት ኤግዛሞች አሉ። እነሱን ተፈትኖ ስልጠናም የሚያገኝበት ፋይናንስም የሚያገኝበት ስርዓትም ለምቷል ማለት ነው። ይህ ስራና ሰራተኛን ለማገናኘት በሚል ተግባራዊ መሆን የጀመረውን መተግበሪያ በቀጣይም በስፋት ተደራሽ ለማድረግ ይሰራል ተብሏል። ትልቁ ስርዓት የኢትዮጵያ ስራ ገበያ መረጃ ስርዓት የምንለው ነው። እነዚህ ሰዎች በሙሉ ተጠቃሚ መሆን ችለዋል። ለምሳሌ ስራ ማስታወቂያ የሚፈልግ ሰው በቴክስቱ እንዲደርሰው የሚያስችል አክሰስ አግኝቷል። ኢንተርፕራይዝ መደራጀት የሚፈልጉ ሰዎች፣ የራሳቸውን ስራ መስራት የሚፈልጉ ሰዎች ተስጧቸውንም ኢቭን ፈተና ውስጥ በማስገባት እንሰራለን ብለው እቅድ የያዙት ስራ ምን ያህል አዋጭ ነው የሚለውን ሲስተሙ እያጠና ሀሳብ የሚሰጥበት ስርዓት ከ25000 በላይ የሚሆኑ ሰዎች እንደዚሁ ተጠቃሚ እንዲሆኑ ለማድረግ የተጀመረ ሂደት አለ። የዚህ ትልቁ የኢትዮጵያ ስራ ገበያ መረጃ ስርዓት አካል ስለሆነ ከ600 ምናምን ሺህ ሰው ደግሞ ወደ 200000 ገደማ የሚሆነው ያለፈው አመትን ጨምሮ አሁን በዚህ አመት ደግሞ እስከ 170000 ሰው ወደ ውጭ ሀገር ተጠቃሚ ሆኗል። የዚሁ ስርዓት አካል ነው ማለት ነው።
በሂደት ሌሎችም ተጠቃሚ የሚሆኑበት እንደየብርጫቸው እንደየፍላጎታቸው እድልም ያገኙበት ስርዓት ነው ማለት ነው። ለዘጠነኛ ጊዜ የሚካሄደው የከተሞች ፎረም ዲጂታላይዜሽን ላይ ትኩረት እንደሚያደርግ የከተማና መሰረተ ልማት ሚኒስቴር አስታወቀ። መድረኩ በወላይታ ሶዶ ከተማ ከየካቲት 9 2016 ዓ.ም ጀምሮ እንደሚካሄድ የተገለጸ ሲሆን ለስኬታማነቱም ቅድመ ዝግጅት እየተደረገ ነው ተብሏል። ኔልሳ ጎሽ ዘገባ ራይል ደምሰው። በተለያዩ ዝግጅቶች ታጅቦ ለ8ኛ ጊዜ ተከበረው የከተሞች ፎረም ከተሞች የልምድ ልውውጥ እንዲለዋወጡ አድርጓል። ዘጠነኛው የከተሞች ፎረም በወላይታ ሶዶ ከተማ ከየካቲት 9 2016 ዓ.ም ጀምሮ ይካሄዳል። በፕሮግራሙ ከተሞች የራሳቸውን ተሞክሮ በማምጣት ልምድ የሚለዋወጡበት በመሆኑ ለቀጣይ ለውጥ እንዲዘጋጁ ሾ ለመሆን ይጠቅማል ሲሉ የከተማና መሰረተ ልማት ሚኒስትር ዴታ አቶ ፈንታ ደጀን ተናግረዋል። ፎረም በሚካሄድበት ጊዜ የተለያዩ ኢቨንቶች ያካሄዳሉ። አንደኛው ኤግዚቢሽን ነው። ከተሞች የሰሩትን ስራ የሚያስተዋውቁበት ራሳቸውን ከሌሎች ከተሞች ልምድ የሚለዋወጡበት ስራ ነው። ሁለተኛው ደግሞ የፓናል ውይይቶች ናቸው። ከዚህ በፊት ያሉ በከተሞች የተሰሩ ስራዎች እና ለከተሞች ለቀጣይ ስራ የሚያግዙ ጉዳዮች የሚቀርቡበት የፓናል ውይይት እና በዚህ ደረጃ በከተማ ልማት ዘርፍ የተሻለ እውቀትና ልምድ ያላቸው ሰዎች የሚያቀርቡት በመሆኑ በዚህ ላይ ጥሩ ልምድ የሚያገኙበትና ከተሞች ከዛ ተነስተው ስራቸውን የሚሰሩበት ሁኔታ ፈጥሯል። በፎረሙ ከ150 በላይ ከተሞች እንደሚሳተፉ የገለጹት አቶ ፈንታ የተሳካው ነው እንዲጠናቀቅ ቅድመ ዝግጅቶች እየተደረጉ ነው ብለዋል። በዚህ አመት ለ9ኛ ጊዜ የምናካሄደው ከዚህ በፊት ካካሄድናቸው ተሞክሮች በመነሳት በተሻለ መንገድ ከተሞቻችን የተሻለ ልምድ የሚለዋወጡበትና አንዱ ካንዱ የሚማርበት ሁኔታ እንዲፈጠር ለማድረግ ነው ጥረት ያደረግን ያለ ነው። በዚህ አመት የዘመኑ ከተሞች ለኢትዮጵያ ብልጽግና በሚል መሪ ቃል በአዲሱ ክልል በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት ሶዶ ከተማ ላይ ይካሄዳል። ይሄ እንግዲህ ከ150 በላይ የሚሆኑ ከተሞችና ከ20 በላይ የሚሆኑ ድርጅቶች ይሳተፉበታል ተብሎ ይጠበቃል። እና በዚህ ከተማ የሚካሄደው ፎረም ሁሉም የኢትዮጵያ ከተሞች ወደ ደቡብ ኢትዮጵያ ሄደው የሚከተሙበትና ተሞክሯቸው የሚያስተላልፉበት ሁኔታ ይኖራል ብለን የቅድመ ዝግጅት ስራው ኮሚቴ ተዋቅሮ በፌዴራል ደረጃ በክልል ደረጃ የተሰራ ነው ያለ። ፎረሙ በዋናነት በዲጂታላይዜሽን ላይ ትኩረት እንደሚያደርግም ሚኒስትር ዴታው አቶ ፈንታ ተናግረዋል። በዚህ አመት በትኩረት የምንሰራው አንዱ ዲጂታላይዜሽን ነው፣ አገልግሎት አሰጣጣችን ማዘመን ነው። ከተሞቻችን አንዱ የስማርት ሲቲ ኮንሴፕት የሆነው ዲጂታላይዜሽን ነው። ይህን በዋናነት የትኩረት ማዕከል አድርገን ልምድ ያላቸው ከተሞች እንዲያካፍሉ የምናደርግበት የከተሞች አገልግሎታቸውን ማዘመን ነው። አገልግሎት ማዘመን ስንል እንግዲህ ዝም ብሎ አይደለም፣ ዲጂታላይዝ በማድረግ ሰው ቤቱ ሆኖ እያንዳንዱ ባለው ጉዳይ አክሰስ የሚያደርግበት። ሁለተኛው ትኩረታችን ደግሞ የህዝብና የመንግስት የሆነው ንብረት የሆነው መሬት በአግባቡ ማስተዳደር እንዲችሉ። መሬት ለአንድ ከተማ ትልቅ ሀብት ነው። ይህን ሀብት በአግባቡ እንዲይዙ ቆጥረውና መዝግበው ሊያስተዳድሩ እንዲችሉ የሚያደርግ እዚህ በፊት የተሻለ ልምድ ያላቸው ከተሞች እንዲያቀርቡና በዛ ልምዳቸው ይህን ሀብታቸውን የማስተዳደር ስራ የገቢ ምንጭ አድርገው እንዲጠቀሙ ማድረግ ነው። ሙስና በሀገር ኢኮኖሚ ላይ ዘርፈ ብዙ ችግሮችን በማስከተል የዜጎች ሁለንተናዊ የመልማት ጥያቄዎች ምላሽ እንዳያገኙ ያደርጋል። በዚህ ረገድ የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን የደብረ ብርሃን ቅርንጫፍ ጽህፈት ቤት ሙስናን ለመከላከል በተሰራው ስራ ከ13,000 በላይ ሰዎች ሀብታቸውን አስመዝግበዋል ብሏል። የሀብት ማሳወቅና ማስመዝገብ ስራው ውጤታማ እንዲሆንም ሁሉም ዜጋ ለተግባራዊነቱ ሊሰራ እንደሚገባ ቅርንጫፍ ጽህፈት ቤቱ አስታውቋል። ፋንታነሽ መሐመድ ዝርዝር አላት። ሙስና በዜጎች መካከል ፍትሃዊ ያልሆነ የሀብት ክፍፍል እንዳይኖር በማድረግ የሀገር ኢኮኖሚ አደጋ እንዲጋረጥበት ያደርጋል። የአማራ ክልል መንግስት ለሙስና ተጋላጭ የሆኑ የስራ መስኮችን በመለየት ግልጸኝነትና ተጠያቂነት እንዲሰፍን የመንግስት ኃላፊዎችና ሰራተኞች ሀብታቸውን እንዲያሳውቁና እንዲያስመዘግቡ በአዋጅ 187/2003 ውሳኔ በማሳለፍ ወደ ስራ ከገባ አመታት ተቆጥረዋል። በአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን የደብረ ብርሃን ቅርንጫፍ ጽህፈት ቤት
የሀብት ማሳወቅና ማስመዝገብ ቡድን መሪ ራሂል ወርቁ ሙስናን ለመከላከል በሚሰራው የሀብት ማስመዝገብ ስራ የሁሉም አመራሮችና ተቋማት እገዛ ያሻል ይላሉ። የመንግስት ተቋማትም የመንግስት አመራሮችም ለስራው ትኩረት ሰጥተው የማገዙ ነገር በየቦታው ቢኖር የተሻለ ውጤት እናመጣ እንችላለን እንጂ ተቋሙ ብቻውን ይሄን ስራ በመግፋት ውጤታማ ሊሆን የሚችልበት ሁኔታ ስለሌለ የሁሉም አካላት የተባበረ ድጋፍ የሚያስፈልግበት ሁኔታ እንዳለ ታስቦ ሁሉም አጋዥ ሆኖ ለስራው በተንቀሳቀስንበት ወረዳዎች ላይ ተገቢውን ድጋፍ የማድረግ ነገር ቢኖር በየቦታው ላሉ ባለሙያዎችም ተገቢውን ድጋፍ እና እገዛ ቢደረግላቸው። የሀብት ማስመዝገብ ሂደቱ በየሁለት አመት ተኩሉ እንደሚታደስ ያነሱት ቡድን መሪዋ ሀብት እንዲያስመዘግቡ በአዋጅ የተካተቱ አካላት ግዴታቸውን አውቀው ለተግባራዊነቱ ሊሰሩ እንደሚገባም አሳስበዋል። ያው ሀብት ማሳወቅና ማስመዝገብ አንዱ ያው ሁላችንም ብዙ ጊዜ እንደምንለው ሙስና በሀገሪቱ ላይ ተንሰራፍቷል በማለት ብዙ ጊዜ ይነሳል። ሶ ይሄንን ደግሞ ሊገታ ወይ ደግሞ እንደ አንድ አጋዥ መሳሪያ ሆኖ ወደ ተግባር እስከተገባበት ጊዜ ድረስ ሁሉም ሀብት አስመዝጋቢ ግዴታ ሆኖ አቆ ማስመዝገብ ባለበት ሰዓት እየተገኘ ሀብቱን ቢያስመዘግብ ሀብት አስመዘገብ ማለት በዋናነት ግን በሀቅ በትክክል ያፈራነውን ሀብትና ንብረት ማስመዝገብ ጥሩ እንደሆነና ይሄን ደግሞ ማንኛውም አካል በመልካም ጎኑ አይቶ ለስራው እገዛ ቢያደርግ። በአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን የደብረ ብርሃን ቅርንጫፍ ጽህፈት ቤት በሰራው ስራ 13000 ሰዎች ሀብታቸውን አስመዝግበዋልም ብለዋል። ከ13000 በላይ ሀብት አስመዝጋቢዎች ሀብታቸውን አስመዝግበዋል። ይሄ ማለት የተመዘገበው ሀብት በትክክል አለ ወይ የተደበቀ ሀብትና ንብረት ሲለም ወይ የሚለውን ነገር ከተለያዩ አካላት ጋር በተለይ ከአካውንት ጋር በተያያዘ ከፋይናንስ መረጃ ደህንነት መረጃዎችን የምናገኝበት ከቤት ጋር በተያያዘ በየቦታው ካሉ የመዘጋጃዎች እና ይሄ መረጃ ካላቸው አካላት ጋር ተሽከርካሪን በተመለከተ ከትራንስፖርት ተቋም ጋር በጋራ በመስራት መረጃዎችን እየሰበሰብን በትክክል ይሄ ሀብት ተፈርቷል አልተፈራም የተመዘገበው ሀብት ትክክል ነው አይደለም የሚለውን ያጣራን። ከዛ መጨረሻ ላይ ከደረስን በኋላ ለቀጣይ ምርመራ ወደ ፖሊስ በመላክ መጠየቅ ያለባቸው አካላት እንዲጠየቁ የበኩላችንን ስራ እየሰራን እንደሆነ እንዲታወቅ ሀብት እንዲያስመዘግቡ ጥያቄ ቀርቦላቸው ያላስመዘግቡ ግለሰቦች በአንድ ወር ጊዜ ውስጥ ማስጠንቀቂያ ተሰጥቷቸው 1000 ብር በመክፈል እንዲያስመዘግቡና የሙስና ተጋላጭነታቸው ክብደትና ቅለት ታይቶ እስከ 5 ዓመት በሚደርስ ጽኑ እስራት እንዲቀጡ አዋጁ ያስገድዳል። ከተማዋ የኢንዱስትሪ መዳረሻ በመሆኗ ተፈጥሮን መንከባከብ የህልውና ጉዳይ መሆኑን የደብረ ብርሃን ከተማ ግብርና መምሪያ ገልጿል። በደብረ ብርሃን ከተማ አስተዳደር የተፈጥሮ ሀብት ስራ ማስጀመሪያ መርሃ ግብር በጨፋና ቀበሌ ተካሂዷል። ለዓለም ላይኩን ተጨማሪ አለው። ተፈጥሮ አንድም በራሷ ውደት ሁለትም ደግሞ በሰው ልጆች ጫና ከጊዜ ወደ ጊዜ በመራቆቷ አጸፋዊ መልሷ ህይወት ላላቸው ሁሉ ሲከብድ መመልከት ዘውትራዊ ልማድ ሆኗል። ይህንን አደጋ ለመቀነስና ተፈጥሮም እንድታገግም ለማድረግ አንዱ ዘዴ የተፈጥሮ ሀብት ጥበቃ ስራና ያንንም በስነ ህይወታዊ ዘዴ ማጠናከር ነው። ይህ ተግባር በኢትዮጵያ በ2003 ዓ.ም ጀምሮ በንቅናቄ መሰራት ጀምሯል። ሂደቱ ብዙ ያተረፈና ለውጥ የታየበት እንደሆነም ይነሳል። የደብረ ብርሃን ከተማ አስተዳደርም የዘንድሮን የተፈጥሮ ሀብት ጥበቃ ስራ በጨፋነን ቀበሌ ያስጀምሯል። የከተማው ግብርና መምሪያ ኃላፊ አቶ መርሻ ይሳ ነው በ39 ተፋሰስ ስራው ይቀጥላል ብለዋል። እንግዲህ በዚህ አመት ባሉን በ39 ተፋሰሶች የአፈርና ውሃ ጥበቃ ስራ ይሰራል ብለን አቅደን ወደ ተግባር እየገባን ያለንበት ሁኔታ ነው ያለው። በጥቅሉ ወደ 764 ሄክታር አካባቢ በአፈርና ውሃ ጥበቃ ስራዎች የሚሸፈንበት ሁኔታ ነው ያለው። በስነ ህይወታዊ ከማጠናከር አኳያ በዚህ አመት ባሉን በመንግስትና የግል ችግኝ ጣቢያዎች ከ6 ሚሊዮን በላይ የደንና ልዩ ልዩ የመኖ ችግኞችን በማፍላት የማጠናከር ስራ በመስራት የአካባቢውን አጠቃላይ ኢኮሎጂ በመቀየር አካባቢው ላይ የተሻለ የአየር ንብረት ለውጥ እንዲመጣ ጭምር ለማድረግ አቅደን እየሰራን ነው ያለ ነው። በተለይ እንደ ደብረ ብርሃን ከተማ አስተዳደር በስፋት ኢንዱስትሪዎች በሚገኙበት አካባቢ ተፈጥሮን መንከባከብ የህልውና ጉዳይ እንደሆነ በአጽንኦት የሚናገሩት አቶ መርሻ የብክለት ሁኔታን መቋቋም የሚቻለው በአረንጓዴ ልማት እንደሆነም ይናገራሉ። በተለይ የደብረ ብርሃንና አካባቢው ዙሪያ ላይ በከፍተኛ ደረጃ የኢንዱስትሪ መስፋፋትም ስላለ የብክለት ጭምርም ስላለ ይህንን ለመታደግ የሚያስችል የአረንጓዴ ልማት የስራ እንቅስቃሴዎችን ማስፋፋት በጣም ተገቢና መፍትሄ ስለሆነ በዛ መንገድ አቅደን እየሰራን ያለንበት ሁኔታ እንዳለ ለማንሳት ነው። አሚኮ ያነጋገራቸው የተፈጥሮ ሀብት ጥበቃ ስራው ላይ ሲሳተፉ ያገኛቸው አርሶ አደሮችም ተግባሩ በአርሶ አደሩ ምርት ላይም የተሻለ ለውጥ እያሳየ ነው ብለዋል። ያው አፈራችን ከዚህ እየሄደ ወደ ወንዝ እየገባ ከዚህ ከወንዝ እየተንጋፈፈ ሰው ሀገር እየሄደ ነበር፣ መሬቱ እየተራቆተ ነበር።
አሁን የተፋሰስ እዚህ ከሰራን ይሄ ተራራ ነው ራሱ ጋራ ነው ተራራ ነው አሁን ከዚህ ምወርዶ ጎርፍና ውሃ አፈሩን የገበሬውን የጎዳ ነበር የሚሄደው አሁን ይሄ አካባቢ ለምቷል ከላይ ነበር የሚመጣው ያው እንደምታውት ከላይ ውሃው ከተራራ ነበር የሚመጣው እሱ ከላይ የምታውት ልማትም ስለለማ በፊት የለም ነበር ካሁን በፊት አሁን ግን ስለለማ የማያዝ አቅሙ በጣም አሪፍ ነው ውሃ ይዛል ማለት ነው የመምሪያው ሐላፊ አቶ መርሻ ለተፈጥሮ ሀብት ጥበቃ ስራ የማይውል ጉልበት መኖር ስለሌለበት ሁሉም ተሳታፊ ሆኖ እንዲቀጥል አሳስበዋል እንግዲህ ተፈጥሮ ሀብትን መንከባከብ ራስን መንከባከብ ከመሆኑ ጋር ተያይዞ ለተፈጥሮ ሀብት የማይውል ጉልበት መኖር የለበትም ነው እና ማህበረሰቡ በጋራም ሆነ በግል ማሳው ላይ በከፍተኛ ደረጃ ተነሳስቶ ያፈርን ውሃ ጥበቃ ስራ በመስራት ያካባበውን ለምነት የማሻሻልና አጠቃላይ ምርታማነትን ሊያሳድግ የሚችል የእንክብካቤ ስራዎች ተጠናክረው መቀጠል እንዳለባቸው ጭምር በዚሁ አጋጣሚ ለማሳሰብ ነው። የተፈጥሮ ሀብት ጥበቃ ስራው በከተማዋ የተለያዩ አካባቢዎችም ይቀጥላል ተብሏል። በብዝሃነት የደመቀችው ኢትዮጵያ ረጅም ዘመናትን የተሻገረችው በህዝቦቿ የአብሮነት መልካም ሴት ነው። አህመድ ሰይድ ይባላለሁ። ከሁለቱም ብሔር ነው የምወለደው፣ ከአማራና ከአፋር ነው። የሁለቱ ክልል ህዝቦች ማህበራዊ መስተጋብር ምን ይመስላል? አባጋራ ሁኩሹን ትሎኑ ነኑካ ዱላ ኪዶላር ሁክቱሊኖ ቶናላይ ሽሚሚነ ተባካይ ወይ ሸራህያ ሺ ተደጋናም ራዕመል ይመይ ሺ ተልኩ አንጋራ ባይ ሺ ተካ በሀዘንም በደስታም በሁሉም አንድ ላይ ነው የምንኖረው እስካሁን ድረስ። ተከባብሮና ተቻችሎ ሀዘኑንም ደስታውንም የሚያከብር ብሔር ነው። በዚህ በአፋር ክልል በእዋ ወረዳ ውስጥ ሀዘንና ደስታ ግጭቶች ችግሮች ሲያጋጥሙ ብቻ መግለጽ ያቅተኝ። ጎሰመር ይባላሉ። እንደገና ከቀበሌ ሊቀመንበሮች አሉ። ከዛም ደግሞ የወረዳው አመራሮችም አሉ። የተወደዳችሁ ተመልካቾቻችን ከሚኮ አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች በዚሁ ተጠናቀዋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ጤና ይስጥልኝ።